በባህር ዳር ከተማ የጣና ክፍለ ከተማና የአማራ ስራ አመራር አካዳሚ የትንሳኤ በዓልን ምክንያት በማድረግ ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች ድጋፍ አድርገዋል። የመረዳዳትና መደጋገፍ ተግባራት ከበዓላት ውጭም ቢሆን ባህል ሆኖ መቀጠል እንዳለባቸውም ተቋማቱ ገልጸዋል። ትርንጎ ይርሳው ተጨማሪ አላት። የባህር ዳር ከተማ አስተዳደር ጣና ክፍለ ከተማ ጧሪና ደጋፊ ሌላቸው አቅመ ደካሞችንና ዝቅተኛ የገቢ ምንጭ ያላቸውን የህብረተሰብ ክፍሎች ከተለያዩ ቅን ልቦና ካላቸው ግለሰቦችና ድርጅቶች በተገኘ 1,000,000 ብር በላይ ገንዘብ ለ779 ሰዎች የባለሙያ ድጋፍ ማድረጉን የጣና ክፍለ ከተማ ማህበራዊ ዘርፍ ጽህፈት ቤት ኃላፊ ዘሪቱ አለባቸው ገልጸዋል። የተለያዩ ድርጅቶችን በማነጋገር ግለሰቦችን ጭምር በማነጋገር ቤት ለቤት ራሱ የተፈጨ ዱቄት ጭምር ሳይቀር ሰፊ የሆነ ድጋፍ በማሰባሰብ በአጠቃላይ በአይነት ወደ 734,443 ብር፣ በጥሬ ብር 468,668 ብር፣ በድምሩ 1,203,108 ብር በማሰባሰብ ለ779 ሰዎች የበዓል ሙያ ድጋፍ ያደረግንበት ሁኔታ ነው ያለው። የበዓል ሙያ ድጋፍ የተደረገላቸው የህብረተሰብ ክፍሎችም ለተደረገላቸው ድጋፍ ምስጋና አቅርበዋል። በጣም አመሰግናለሁኝ። ይህን አላሰብንም እና እናንተንም እኛንም የከርሞ ሰው ይበልልን። ደረገው በጣም አመሰግናለሁ። ድጋፉ ጥሩ ነው። እግዚአብሔር ሀገራችን ሰላም ያደርግልን፣ በቸርነቱ ይጠብቅልን። በተመሳሳይ ዜና የአማራ ክልል ስራ አመራር ኢንስቲትዩት በተቋም ውስጥ ለሚሰሩ ዝቅተኛ የደሞዝ ተከፋይ ሰራተኞችና በተጨማሪ በጊዮን ትምህርት ቤት ለሚገኙ 15 የማህበረሰብ ክፍሎች ለበዓል ሙያ ድጋፍ ማድረጉን የተቋሙ የህዝብ ግንኙነት ኃላፊ ጋሻው ገብሬ ተናግረዋል። 58 የሚሆኑ ቋሚና ኮንትራት ሰራተኞች በደሞዝ ስኬል ለይተን ከ 1600 እስከ 2799 ብር ድረስ ያሉትን ሰራተኞች ለይተን ለነዚህ ሰራተኞች ድጋፍ ስናደርግ ድጋፍ ብቻ አይደለም፣ አለንላችሁ፣ ችግራችሁን እናውቀዋለን። ደግሞ በአመት በዓል ደግሞ አሁን እንደምታዩት የኑሮ ውድነቱ ሰማይ ደርሷል። ሰራተኞችን የመደገፍ ኃላፊነት አለብን። ሰራተኞቻችን መደገፍ ብቻ ሳይሆን የአንድ የትምህርት ተቋም ማንኛውም ተቋም ማህበራዊ ኃላፊነቱን መወጣት አለበት። ድጋፍ የተደረገላቸው ሰራተኞችም አሁን ያለው የኑሮ ውድነትን በማገናዘብ ተቋሙ ለዝቅተኛ ደሞዝ ተከፋዮች ድጋፍ ማድረጉ እንዳስደሰታቸው ገልጸዋል። ካለው ነገር ሁሉ ታሁን ተኑሮ ውድነት የተነሳ በጣም ነው ደስ የሚለው። በዚሁ ይቀጥል፣ መስሪያ ቤቱን በጣም ቴንኪው ማለት እፈልጋለሁ። የኑሮውን ውድነት በማገናዘብና ያው ከደሞዛችን ዝቅተኝነትም ምክንያት በማድረግ ጥሩ ነው እላለሁ። ስራ አመራር አካዳሚው ከመማር ማስተማር ጎን ለጎን የማህበረሰብ አገልግሎት የመስጠት ግዴታውን እንዲወጣ ስራችንን አጠናክረን እንቀጥላለን ያሉት ደግሞ የስራ አመራር አካዳሚው ፕሬዝዳንት አቶ እሱ ባለው መሰለ ናቸው። እስከዛሬ ያለንበት ምናልባትም አሁን በስሱ እየጀመር ነው ያለው ነው የማህበረሰብ አገልግሎት የመስጠት ግዴታችን የመወጣት አድርገን መወሰድ አለበት ማለት ነው። እንደተባለው አገልግሎታችን ከዚህ በላይ ማስፋት ይጠይቀናል፣ ወደ ውጭ ማውጣት። ይሄ የሚወስነው የተቋሙ አጠቃላይ የኢኮኖሚ አቅም ይወስነዋል።